አይደለም ግን ስራ የተሰራበት እንደሆነ አውቃለሁ። ጠቅላይ ሚኒስትሩ እኔ በጠቅላይ ሚኒስትሩ ላይ ጥያቄ የለኝም። ብዙ ሰው አንዳንድ በተለይ በሚዲያ አካባቢ ያሉ በሶሻል ሚዲያ አካባቢ ያሉት በጠቅላይ ሚኒስትሩ ላይ ጥያቄ እንዲነሳ ከባድ የሆነ ካምፔን እያደረጉ ነው። እኔ በኩል ጥያቄ የለኝም። አንደኛ ጠቅላይ ሚኒስትር አብይ አህመድ ለሀገራቸው ያላቸው ፍቅር ዝም ብሎ ይሄ ለማስመሰል ያለ አይደለም። ከልባቸው ሀገራቸውን የሚወዱ ሰው ናቸው። እኔ በራሴ በኩል ለማጣራት ሞክሬያለሁ። ይሄ ሰው የባክግራውንድ ምን ነው? ኢህአዴግ ውስጥ በነበሩ ጊዜ ሁሉ ከባድ ሪስክ እየወሰዱ ሲታገሉ የነበሩ ሰዎች ናቸው ሰው ናቸው። እሳቸውን ብቻ ሳይሆን ሌሎቹም እንደውም እንደኛ ተሰደው ሁሉ ነበር፣ ሊገሏቸው ሁሉ ነበር። ይሄ ያልወጣ ታሪክ ነው። በእርግጥ ሊገሏቸው መለስ ዜናዊ ራሱ ሊያስገድላቸው ብለው ከሀገር ወጥተው አሜሪካን ሀገር ሁሉ መኖር ጀምረው ነበር። ቤተሰቦቻቸው 7 ዓመት ነው አሜሪካን ሀገር እንዲኖር ያደርጉ። ለምን? ባለቤታቸውን ሁሉ ከፍተኛ የሆነ ማስፈራሪያ እየገጠማቸው እንደዚሁ ለህይወታቸው አስጊ ስለሆነ ወስደው ዴንቨር ኮሎራዶ እንዲኖሩ ነበር ያደረጉት። ዴንቨር ኮሎራዶ ሲኖሩ ከዚህ በፊት አደባባይ የተናገሩት ነገርና ትክክለኝነቱን ያረጋገጥኩት ነገር አለ። ይኖሩ የነበሩት ሴክሽን ኤት ነው። ሴክሽን ኤት ማለት ምንም ገቢ ሳይኖርህ መንግስት ድጎማ እያደረግልህ የምትኖርበት ቤት ማለት ነው። ሴክሽን ኤት ይባላል በአሜሪካን ሀገር። ይሄ ሰውዬ ልጆቹን ሴክሽን ኤት እንዲኖሩ አድርጎ ውስጥ ሆኖ ሲታገል የነበረን ሰው በዚህ ደረጃ ጥያቄ ላነሳበት አልችልም። ከእኔ በከፋ ሁኔታ ነበር ማለት ነው። እኔ ሴክሽን ኤት ላይ ሆኜ አላውቅም ለምሳሌ። እሳቸው ግን ምንም ገንዘብ ስለሌላቸው በወቅቱም ደግሞ የመንግስት ተቀጣሪ ነበሩ። ከመንግስት ስራቸው ሁሉ ተባረው ነበር። ኢንሳ አሁን በኢንሳ በነበሩ ጊዜ አንዳንዶች እንደሚሉ ሳይሆን ኢንሳ ውስጥ ከፍተኛ ትግል አድርገው እንደውም ጃም ማድረግ የለብንም ይሄ የሳተላይት ቴሌቪዥኑንም ሬዲዮኖችንም ጃም ለምን እናደርጋለን ብለው እነመለስን ቻሌንጅ አድርገው ከፍተኛ የሆነ ክትትል ብቻ ሳይሆን ከስራቸው ሁሉ እንዲባረሩ የተደረጉ ሰው ናቸው። እና እነዚህ ሰዎች ታጋዮች፣ ከእኛም የተሻለ ታጋዮች ነበሩ ብሎ ማሰብ ጥሩ ነገር ይመስለኛል። ምክንያቱም ሪከርዱ እውነታው ያ ስለሆነ ማለት ነው። እና የተጀመረውም ለውጥ ውስጥ ትግል ተደርጎ ነው እንጂ በአጋጣሚ በሎተሪ የመጣ ነገር አይደለም። ብቃት ያለው ሊደር ነው አሁን ኢትዮጵያን እየመራት ያለው በእኔ እይታ። ብዙዎችም ሊቀበሉት የሚገባው ሀቅ መሆኑን አምናለሁ። ለምን እስካሁን ድረስ ወደድንም ጠላንም በኢትዮጵያ ታሪክ ውስጥ እንዲህ አይነት መሪ አይተን አናውቅም። ለህዝብ ቅርብ የሆነ መሪ ማለት ነው። የትኛው መሪ ነው ህዝብ እየሄደ ጉዳቱንም ምኑንም ሀሳቡንም ሼር የሚያደርግ? የትኛው መሪ ነው ቤተ መንግስቱ ለህዝብ መመለስ አለበት፣ ክፍት መሆን አለበት፣ እኛ እንደውም ትናንሽ ቢሮዎች ነው የሚያስፈልጉን ብሎ እንደዚህ ቅድም ያልኩት አይነት ትልቅ ፕሮጀክት የጀመረ? የለም። እነ መለስ ዜናዊ በአደባባይ ሲሄዱ ህዝቡ ምን ያህል ነበር የሚሰቃየው? እና ይሄን ሁሉ ማሰብ ያስፈልጋል። ስህተቶች ግን የሉም ማለት አይደለም። ይሄ የዘር ፖለቲካ የተራገበበት ሀገር ነው። ገና ከዚህም የከፋ ብዙ ልንሰማና ልናይ እንችላለን። በዚህ ልንደናገጥ አይገባም። ግን እየታረመ ሊሄድ የሚችል ችግር ነው አሁን ከፊታችን ያለው እንጂ አንዳንዶች እንደሚሉት ሰማይና ምድር የሚናድበት ጊዜ ላይ አይደለንም ያለ ነው። ስለዚህ አሁን የተባሉት ችግሮች ትክክል ናቸው፣ ትችት ሊደረግባቸው የሚገባ ናቸው። ግን ደግሞ ይሄንን በመጠቀም ህዝቡ በመንግስት ላይ አመኔታ እንዳይኖረው የማድረጉ ስራ የሚጠቅመው የኢትዮጵያን ህዝብ የጋራ ጠላት ነው። የጋራ ጠላቶች ደግሞ ጨቋኞቹ ናቸው። እነሱን ሊጠቅም በሚችል ሁኔታ